ያስገባታል ባረከላሁ ለኩማ በሰፊው ረህመት ባረከላሁ ለኩማ በጀነት ፍረስ ላይ ባረከላሁ ለኩማ ያስቀመጣትና ባረከላሁ ለኩማ ሹመት ይሰጣታል ባረከላሁ ለኩማ ለጀነት ሴቷና ባረከላሁ ለኩማ ወባረከ አለይኩማ ወጀማዓ በይነኩማ ፊል ኸይር ባረከላሁ ለኩማ ባልም ሐቅ አለበት ባረከ الله ለኩማ በመስኪኑ አሚስቱ ባረከ الله ለኩማ ሐቋን ካልጠበቀ ባረከ الله ለኩማ አይቀር መከታቱ ባረከ الله ለኩማ ሲበላ ሊያበላት ባረከ الله ለኩማ ሲጠጣ ሊያጠጣት ባረከ الله ለኩማ ሲለብስ ሊያለብሳት ባረከ الله ለኩማ በራሱ ሐለት ባረከ الله ለኩማ